ارغبني كورتنا ارغبني ምክንያቱም እንደዚህ አይነት ነፃነት እንደዚህ አይነት ስፖርት ይያለ እስከዛሬ ምን ያረኩኝ ነበር ተኝቼ ነበር ይሄ በጣም ቆጭቶኛል ከዚህ በኋላ ላለው ለኔም ብቻ ሳይሆን ለቀጣይ ልጆች ከኔ ጋር አብሮ አደጉቼም አሉ ጓደኞቼም አሉ እነሱን ሰብስቤ እንድመጣ ቃል ገባለሁ ለዱ ናድራሳት ስሜ በለጠ ጉቺ ይባላል ቅጥል ስሜ ደግሞ ሳንቾ ይባላል ውዱድ ከፍተኛ ስራ እንሰራለን ውዱድ ምን ሰራው ከፍተኛ ስራ አንዱ አካል ያካል ብቃት እንቅስቃሴ ነው ያካል ብቃት እንቅስቃሴ እንላለን በዛ ብለን ሁሉንም ያካተተ ስፖርት ነው እንሰራው አንዱ እንቅስቃሴ ከእንቅስቃሴው ሌላ ስፖርት እንሰራለን ከስፖርት በኋላ ተመልሰን ደግሞ ወደ ረፍት ስንመለስ የባህላዊ ምግብ እንመገባለን ያው ይሄንን ያካተተ ነው ሁሉም ሰው ያካል ብቃት እንቅስቃሴ ነው አንድ ለራሱ ጥንካሬ ነው ለተንፋሹ ነው ለሁሉም ነገር ስለሚጠቅመው ማንንም ሰው ሳይቀር በአካባቢያችን ያለ ሰው ከጻል እስከ አዋቂ ሁሉንም እንቀበላለን ሁሉም ሰው
ያው ይሄን ዳገቱን ዱብ ዱብ ያለ ቢወጣ ለሰውነቱ ደና ነው ከዛ በኋላ አንድ ቦታ ቀጥ ብሎ ደግሞ እንቅስቃሴ መዝናናት ማለ ከፍተኛ የሆነ የደስታን በቃ ደስታን ምናገኝበት ቦታ እየፈጠረ ነው አሁን ሰዓት ሲካሞ ዱቡሻ ይመቻቹ የሳምንት ሰው ይባላል እሺ